ሰላም ጤና ይስጥልኝ ተመልካቾቻችን ከኢትዮ ኦንላይን የለቱ ዜናዎች ጋር ራሄላ አናጋው አብሬያችሁ ቆያለሁ የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው መልካም ቆይታ ህወሀት የራያ የማንነት ጥያቄን የሚያነሱ ወጣቶችን እያፈነ ህወሀት በክልሉ የጸጥታና የደህንነት አካላት በልዩ ኃይሉና በአካባቢው ሚሊሻዎች የራያ ህዝብን የማንነት ጥያቄ የሚያነሱ ወጣቶችን እያፈነ እያሰረ በድብቅ እስር ቤቶች እያንገላታቸው እንደሆነ ምንጮች ለኢትዮ ኦንላይን ገለጹ የራያ የማንነት ጥያቄን ይደግፋሉ ያላቸውን ኃላፊዎችም ከክልሉ መንግስት መዋቅር እያፈናቀለ ነውም ተብሏል በአሁኑ ጊዜ የራያ ህዝብ የማንነት ጥያቄን አንስተው የጠየቁ ከ2100 በላይ ወጣቶች በትግራይ ክልል ማይጨው ኩሃ መቀሌ ተንቤንና ከቅርብ ጊዜያት ወዲህ ደግሞ በአላማጣ እስር ቤቶች በገፍ መታሰራቸውን የራያ ኮረም ከተማ ምክር ቤት አባላት ለዘጋቢያችን ገልጸዋል የዶክተር አብይ መንግስትን ወደ ስልጣን መምጣት ተከትሎ የፖለቲካ ምህዳሩ ይሰፋል የማንነት ጥያቄያችንን በአግባቡ ይመለሳል የሚል ተስፋ ቢኖረንም በኩል ከቀድሞ በባሰ መልኩ ግድያው ጭቆናው አፈናው የአንድ ለአምስት ጥርነፋ እጅግ በርትቷል በማለት ገልጸዋል የራያ ህዝብ የማንነት ጥያቄ ጫፍ በደረሰበት በአሁኑ ጊዜ የህዋት አንጋፋ ፖለቲከኞችና ኃላፊዎች ይህን የማንነት ጥያቄ የሚያነሱ ሰዎችን እያፈኑ እየገደሉ እያሰሩና እያሰቃዩ ጥያቄውን ማዳፈን ማክሰምና መቀልበስ ነው የሚፈልጉት በማለት ለዘጋቢያችን አስረድተዋል የህዝባችን ዋና ጭንቀት ህወት ይህን የህዝብ ትግል ለመቀልበስ በምትወስደው እርምጃ ህዝባችንን ያላስፈላጊ ዋጋ ወንድማ ማች የሆነውን የራያና የትግራይ ህዝብን እንደ ህዝብ እንዳያጋጭ ነውም ብለዋል የራያ ህዝብ የማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ አቶ ደጀኔ አሰፋ ከ1983 እስከ84 ዓ ም ጀምሮ የራያ ህዝብ ከፍተኛ ፖለቲካዊ ኢኮኖሚያዊ ና ማህበራዊ በደል እየደረሰበት ይገኛል ብለዋል የራያ ተወላጆች በሰላማዊ መንገድ የማንነት ጥያቄ አንስተው ሲታገሉ ይታፈናሉ ይገደላሉ አካላቸው እንዲጎድል ከትውልድ ስፍራቸው እንዲፈናቀሉ ከስራ እንዲባረሩ ተደርጎ በገፍ ይታሰራሉ ከትውልድ ስፍራቸውም እንዲሰደዱ ከዩኒቨርሲቲ ትምህርታቸውን እንዲያቋርጡ ከሹመታቸው እንዲወርዱ ከኃላፊነታቸው እንዲነሱ ተደርጎ ንብረታቸውንና ሀብታቸውን እየተነጠቁ እየደህዩ እንዲሄዱ በህወት ዲዛይን ተደርጎ እየተሰራ ያለው በማለት አስረድተዋል በእርግጥ ወደ ገዢው ፓርቲ ህወሃት የተጠጉ ጥቂት ግለሰቦች ስልጣን አግኝተው ጥቅማጥቅም አግኝተው እየኖሩ ነው ያሉት አቶ ብሩክ አገዞም ይህ ግን የራያን ህዝብ ሁኔታ አያመላክትም ብለዋል በራያ የሚኖሩ የትግራይ ተወላጆች ጥቅሞቻቸው ተከብሮላቸው ይኖራሉ በራያ የትግራይ ብሔርን የበላይነት ለማረጋገጥ ህወሀት ተግቶ እየሰራ ነው በማለት ለዘጋቢያችን ገልጸዋል የራያ ህዝብ ላለፉት 28 ዓመታት ለመብቱ ሲታገል የከረመ ነው ህወሀት ገና ከመነሻው የራያ ህዝብን ያለፍላጎቱና ፍቃደኝነቱ በጉዳዩ ላይ ምንም ሳያሳትፈው ነው ወደ ትግራይ ክልል እንዲካለል ያደረገው ብለዋል ይሄ የህዋ ትምክተኝነት የራያ ህዝብን የማንነት ጥያቄ እንዲያነሳና እንዲታገል አድርጎታል ብለዋል በዚህ የማንነት ጥያቄ ሳቢያም በርካታ የራያ ተወላጆች መስዋዕትነትን ከፍለዋል ተገድለዋል ያሉት አቶ ብሩክ አካላቸው ጎድሏል መሬታቸውም ተነጥቋል ሀብት ንብረታቸውንም አተዋል ብለዋል ላለፉት 28 ዓመታት የራያ ህዝብ ለመብቱ ሲታገል የከረመ ነው ያሉት አቶ ደጀኔ አሰፋ በበኩላቸው የራያ ህዝብ ሽማግሌዎች በየአደባባዩ ተገድለዋል ታስረዋል ተግዘዋል በራያ ኮረም ከተማ ወይም ወረዳ ብቻ ሰባት የሀገር ሽማግሌዎች በገበያ ላይ በአደባባይ ተገድለዋል ይህም የማንነት ጥያቄውን ለማዳፈን በህዝቡ ተሰሚነት ያላቸውን የሀገር ዋርካ ሽማግሌዎችን ማጥፋት ህዝቡን ለማሸማቀቅና ሀብቱንም ለመጋራት ሌሎች የትግራይ ሰዎችን በአካባቢው ላይ አምጥቶ የማስፈር ስራ በብዛት ተሰርቷል ብለዋል ቀደም ሲል በሰሜን ወሎ አስተዳደር ስር የነበረው የራያ ማህበረሰብ በአሁኑ ጊዜ 1 ሚሊዮን ህዝብ እንዳለ የሚገመት ሲሆን ከ1983 ዓ ም ወዲህ በትግራይ ክልል ስር እንዲካለን መደረጉ ይታወቃል የአዲስ አበባ የሰላምና የጸጥታ ቢሮ 300ሺ ካሬ ሜትር ቦታ ማስመለሱን ገለጸ የጌጥ ያለውን ዘገባ ኤፍራታ ዝና እንደሚከተለው ታቀርባዋለች በአዲስ አበባ ከተማ በህገ ወጥ መንገድ ተይዞ የነበረ 300 ሺ ካሪ ሜትር ቦታን ማስመለሱን የከተማዋ ሰላምና ጸጥታ ቢሮ አስታወቀ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ የ2012 ዓ ም የሩብ ዓመት የስራ አፈጻጸም ሪፖርቱን ለከተማዋ አስተዳደሩ የህዝብ ተወካዮች ምክር ቤት አቅርቧል ቢሮ በስሩ በሚመራው የአዲስ አበባ የደንብ ማስከበር አገልግሎት ጽፈት ቤት በኩል ህገ ወጥ ግንባታዎችን ህገ ወጥ የጎዳና ላይ ንግድና ህገ ወጥ እርደን ሲከላከልና ሲቆጣጠር መቆየቱን አስታውቋል በሩብ ዓመት ውስጥ ህገወጥ ሂደት ተይዞ የቆየ 300,000 ካሬ ሜትር ቦታ ማስመለሱንም በሪፖርት መግለጹን የአዲስ አበባ ከተማ አስተዳደር የህዝብ ተወካዮች ምክር ቤት የህዝብ ግንኙነትና ኮሚኒኬሽን ዋና ዳይሬክተር አቶ አዲስ አለም እንቻለው በተለይ ለኢትዮል ላይን ያብራሩ ሲሆን የት እንደተወሰዱ ግን አልገለጹም። ከጊዜ ወደ ጊዜ እየተባባሰ የመጣውን የከተማዋን የጸጥታ ችግር ለመቅረፍ እየሰራ መሆኑንም የሰላምና የጸጥታ አስተዳደር ቢሮ ለምክር ቤቱ ባቀረበው ሪፖርት አመላክቷል ህዝብ በአደባባይ በሚሰበሰብባቸው ሃይማኖታዊና ባህላዊ በዓላት ላይ ጸጥታ ሁኔታን በአግባቡ ማስከበሩን ጠቁሟል ቢሮ በስሩ የአዲስ አበባ ፖሊስ ኮሚሽንን የአዲስ አበባ ወሳኝ ኩነቶችን ምዝገባ ኤጀንሲን ና የአዲስ አበባ የደንብ ማስከበር አገልግሎት ጽፈት ቤትን ይመራል የኦሮሚያ ክልላዊ መንግስት ለስድስት ግለሰቦች አዳዲስ ሹመቶችን ሰጠ የኦሮሚያ ክልላዊ መንግስት ለስድስት የአመራር አባላት ሹመቶችን መስጠቱን አስታወቀ በዚህም መሰረት አቶ ፍቃዱ ተሰማ የኦሮሚያ ብልጽግና ፓርቲ ጽፈት ቤት ሀላፊ አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ ወይዘሮ ጫልቱ ሳኒ በምክትል ርዕሰ መስተዳድር ማዕረግ የምጣኔ ሀብት ዘርፍ አስተባባሪ አቶ ካሳውን ጎፌ የኦሮሚያ ገቢዎች ባለስልጣን ሀላፊ አቶ ሳዳት ነሻ በኦሮሚያ ብልጽግና ፓርቲ ጽፈት ቤት የከተማ ፖለቲካ አደረጃጀት ሀላፊ እንዲሁም አቶ አበራ ወርቁ በኦሮሚያ ብልጽግና ፓርቲ ጽፈት ቤት የጠር ፖለቲካ አደረጃጀት ኃላፊ ሆነው ተሾመዋል የኢህአዴግን መክሰምና የብልጽግና ፓርቲ መመስረት ተከትሎ የኢህአዴግ አጋርና ግንባር ድርጅቶች የራሳቸውን በማክሰም ላይ ናቸው በመሆኑም አዳዲስ አደረጃጀቶች እየተፈጠሩ ስለሆነ በሁሉም የኢትዮጵያ የፖለቲካ ማዕከሎች አዳዲስ ሹመቶች እንደሚሰጡ ይጠበቃል ይሁን እንጂ የክልል መንግስታትም ሆኑ የፌዴራል መንግስት የፓርቲ ኃላፊዎችን የመሾምም ሆነ የመሻር ስልጣን የላቸውም ኃላፊዎችም የመሾምም ሆነ የመሻር ስልጣን የፓርቲው ስራ አስፈጻሚ ኮሚቴ ነው ሲሉ አካሄዱ ላይ ሂስ የሚያቀርቡ አካላት አሉ ዘገባው ጌጥ ያለው ነው የፖለቲካ ፓርቲዎች ስብሰባ ያለ ስምምነት ተበተነ ኤፍራታዝና ተጨማሪ አላት የኢትዮጵያ ምርጫ ቦርድ ዛሬ ህዳር 19 ቀን 2012 ከተፎካካሪ የፖለቲካ ፓርቲዎች ጋር በፓርቲዎች የምዝገባና የሥነ ምግባር አዋጅ ማስፈጸሚያ ደንብ ዙሪያ እያካሄደው የነበረ ውይይት ባለመግባባት ያለ ስምምነት ተበትኗል ተፎካካሪ የፖለቲካ ፓርቲዎች የጸደቀው አዋጅ ማስፈጸሚያ ደንብ ላይ ለመወያየት በምርጫ ቦርድ አማካኝነት ቢሰበሰቡም ሳይስማሙ በመቅረታቸው ውይይቱ ሊቋረጥ ችሏል በውይይቱ ላይ ተሳታፊ የነበሩት የፖለቲካ ፓርቲዎች የጸደቀው አዋጅ ፓርቲዎች ያልተስማሙበት ሀሳቦች አሉት ማለት ከፍተኛ ክርክር እንዳደረጉም ለማወቅ ተችሏል ፓርቲዎቹ በሶስትና አራት ቀናት ውስጥ ያላቸውን ጥያቄ ለምርጫ ቦርድ እንዲያቀርቡ መጠየቃቸውን ለማወቅ ተችሏል የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን ዛሬ ማካሄድ ጀመረ የአዲስ አበባ ከተማ አስተዳደር ምክር ቤት ሰባተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ዛሬ ማካሄድ ጀመረ ጉባኤው በፌዴሬሽን ምክር ቤት አዳራሽ የሚካሄድ ሲሆን ነገም ቀጥሎ የሚሉ መሆኑ ታውቋል የአዲስ አበባ ከተማ አስተዳደር የህዝብ ተወካዮች ምክር ቤት የ2012 ዓ ም በጀት ዓመት የመጀመሪያው ሩብ ዓመት የዕቅድ አፈጻጸሙን ይገመግማል ተብሏል የትምህርት ቢሮ የቤቶችና ኮንስትራክሽን ቢሮ የፐብሊክ ሰርቪስ ና የሰው ኃይል ልማት ቢሮ ብሎም የሰላምና ጸጥታ ቢሮ ሪፖርታቸውን ለምክር ቤቱ ያቀርባሉ ተብሎ ይጠበቃል እነኚህ ተቋማት ተደጋጋሚ የህዝብ ቅሬታ እየተነሳባቸው መሆኑም አይዘነጋም እንጀራ መጋገር የሚችል ሮቦት በ 9 ክፍል ተማሪ ተሰራ ዝርዝሩ እንደሚከተለው ይቀርባል ያለ ሰው ረዳትነት እንጀራ መጋገር የሚችል ሮቦት ዳዊት አድማሱ በተባለ የዘጠነኛ ክፍል ተማሪ ተሰርቶ ለእይታ ቀረበ ከደብረ ብርሃን ከተማ በ65 ኪሎ ሜትር ርቀት ላይ በምትገኘው እነዋሪ ከተማ በእነዋሪ ሚሊኒየም አጠቃላይ ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ የሆነው ዳዊት የሴቶችን ድካምና እንግልት ሊያቀል የሚችል የፈጠራ ስራ እንደሰራ ተናግሯል ተማሪው የሰራው ሮቦት በቤት ውስጥ እንጀራ ለመጋገር ያለውን እንግልትና ድካም የሚያቃልል ሲሆን ሮቦቱ ሁሉንም እንጀራ ለመጋገር የሚያስፈልጉትን ሂደቶች ያለማንም እርዳታ ያከናውናል ተብሏል የፈጠራ ባለቤቱ ተማሪ ዳዊት የእንጀራ መጋገሪያ መሳሪያ ማሽን በኤሌክትሪክ ኃይል እንደሚሰራ ና እንጀራ ለመጋገር ከምንከተላቸው ሂደቶች የጤፍ ዱቄትን ከማብካት ጀምሮ አብሲት መጣል ና ሌሎች አስፈላጊ ተግባራትን ጨምሮ በተገጠመለት ምጣድ ለክቶ መጋገርን በመጨረሻም የበሰለውን እንጀራ ማውጣትን ምንም ድጋፍ ሳያስፈልግ ልክ እንደ ሰው ማከናወን እንዲችል አድርጎ እንደሰራው አብራርቷል ማሽኑ በሴንሰር ቴክኖሎጂ በራሱ ጊዜ ምላሽ እንዲሰጡ ነው የተሰራ ሲሆን እንጀራ ከመ መጋገር በተጨማሪ የዳቦ መጋገሪያ ሻይ ማፊያ የተገጠመለት ነው ተማሪ ዳዊት መሳሪያውን የመጨረሻ ውጤት ላይ ደርሶ እንዲታይ ለማስቻል በዋናነት ምጣድ ላሜራ ዜድ ብረት የኤሌክትሪክ አስተላላፊ ኮንዳክተር ፓምፕ ዲናሞ እና ሽቦን ተጠቅሟል ለማሽኑ መስሪያ ግብአትነት የሆኑ ቁሳቁሶችን በቀላሉ ለማግኘት አስቸጋሪ ቢሆንበትም በአካባቢው የሚያገኛቸውን በመጠገንና ገዝቶ አገልግሎት ላይ እንደዋለም ለአማራ ብዙሀን መገናኛ ድርጅት ተናግሯል ሁሉን አቀፍ ያለማንም እርዳታ የሚሰራውን የእንጀራ መጋገሪያ መሳሪያ ንድፍ ዲዛይን አሻሽዬ አዘጋጃለው በገንዘብ እጥረት እንጂ ወደፊት በብዙ መልኩ አሻሽዬ ለገበያ ለማቅረብ ሀሳብ አለኝ ብሏል ተማሪ ዳዊት በቀጣይ የጫማ አስባቢዎችን የሊስትሮ ሰራተኞችን ድካም የሚቀንስና የሚያስቀር የፈጠራ ስራ ይዞ ብቅ እንደሚልም ከወዲያው አሳውቋል ተመልካቾች ለዕለቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር ስለተከታተላችሁ እናመሰግናለን